ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን ከሰዓት አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይጀላችሁ ቀርቢ ያለው ከዜናዎቹ ጋር ምስል ሀሺም አብሬያችሁ ቆይታ አደርጋለሁ እስከ ዜናዎቹ ፍጻሜ አብራችሁን ቆዩ በአማራ ክልል አስቸኳይ ጊዜ አዋጅ እንዲታወጅ የሚኒስትሮች ምክር ቤት ውሳኔ አሳለፈ የሚኒስትሮች ምክር ቤት በዛሬ 2 23ኛ መደበኛ ስብሰባ አካሂደዋል በዚህም ስብሰባ የህዝብን ሰላምና ደህንነት ለማስጠበቅ በቀረበው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 62015 ላይ መምከሩ ተነግሯል ምክር ቤቱ በአማራ ብሔራዊ ክልላዊ መንግስት የሚታየውን በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ የተሸጋገረ በመሆኑ ይህ እንቅስቃሴ የክልሉን ነዋሪ አጠቃላይ የኢኮኖሚ ና የማህበራዊ እንቅስቃሴ በከፍተኛ ደረጃ እያወከ ና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ መሆኑ የህዝብን ሰላምና ጸጥታ ለማስጠበቅ እንዲሁም ህግና ስርዓት ለማስከበር የአስቸኳይ ጊዜ አዋጅ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ እንቅስቃሴው በሀገር ደህንነት በህግ ሰላም ላይ የደቀ ነው አደጋ ከቀን ወደ ቀን እየጨመረ መቷል ተብሏል መንግስት ትጥቅ አንስተው የሚንቀሳቀሱ ሀይሎች ሁሉ የሰላምና ህጋዊ መንገድን እንዲከተሉ ተደጋጋሚ የሰላም ጥሪዎችን ሲያደርግ ቆይቷል ያለው ምክር ቤቱ የታጠቁ ጽንፈኛ ቡድኖች እየፈጸሙ ባለው ጥቃት ምክንያት የክልሉ ፖለቲካዊ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጉዳት እየደረሰ ይገኛል ሲል ገልጿዋል የክልሉ መንግስትም በአማራ ብሔራዊ ክልላዊ መንግስት ያጋጥመው የጸጥታ መደፍረስ በክልሉ ከፍተኛ ሰብዊ ማህበራዊ ና ኢኮኖሚያዊ ጉዳት ያስከተለ የሚገኝ መሆኑን በመግለጽ ሁኔታውን በመደበኛው የህግ ማስከበር ስርዓት ለመቆጣጠር አደጋጅ ሆኖ በመገኘቱ የፌዴራል መንግስት አስፈላጊውን የህግ ማዕቀፍ በኢፌድሪ ህግ መሰረት እንዲደነግግና ተገቢውን እርምጃ እንዲወስድ ጥያቄ ያቀርበዋል ሲል አመላክቷል በመደበኛ የህግ ስርዓትን መሰረት አድርጎ ይህንን ፈር የለቅቅ እንቅስቃሴ ለመቆጣጠር አዳጋች ሁኔታ በመፈጠሩ የአስቸኳይ ጊዜ አዋጅ ማወጅ አስፈላጊ ሆኖ ተገኝቷል ሲል ምክር ቤቱ አሳውቋል በዚህም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 62015 እንዲታወጅ በሙሉ ድምፅ ወስነዋል በተያዘ ዜናም የሚኒስትሮች ምክር ቤት በአዲስ አበባ ዩኒቨርሲቲ ማቋቋሚያ ረቂቅ ደንብ ላይ ተወያይቶ ውሳኔ ያሳልፈዋል የከፍተኛ ትምህርት ተቋማት የአካዳሚክ ነጻነት እንዲረጋገጥ ከፖለቲካዊም ሆነ አስተዳደራዊ ጣልቃ ገብነት ነጻ ሆነው የመማር ማስተማርና የምርምር ስራዎችን የሚያካሄዱ እንዲሆኑ ለማስቻል የራስ ገዝ ዩኒቨርሲቲዎች አዋጅ መውጣቱ ይታወቃል በዚህ መሰረትም የአዲስ አበባ ዩኒቨርሲቲ ራስ ገዝ ሆኖ አካዳሚያዊ ና አስተዳደራዊ ነጻነቱ ተጠብቆ መንቀሳቀስ እንዲችል በትምህርት ዘርፍ ለተጀመረው የሪፎርም እንቅስቃሴ ፈርቅዳጅ ሆኖ የራስ ገዝ ዩኒቨርሲቲ ስርዓት ተግባራዊ እንዲሆን እና ለሌሎች ዩኒቨርሲቲዎችም ተምሳሌት እንዲሆን አስቻይ ሁኔታን የሚፈጥር ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርበዋል ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ቀን ጀምሮ በስራ ላይ እንዲውል ወስነዋል ይሁን እንጂ ዩኒቨርሲቲዎችን የሚያደርገው አዋጅ የፍትሐዊነት ማስነሳቱ ዘገቡ ይታወሳል በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተደረገ ያለውን ውጊያ ተከትሎ በጎንደር ዩኒቨርሲቲ የተሰጠ የሚገኘው የ12 ክፍል የመልቀቂያ ፈተና ተቋረጠ ከሃ252015 ጀምሮ ለአራት ቀናት በሀገሪቱ ውስጥ ባሉ ከፍተኛ የመንግስት የትምህርት ተቋማት መሰጠት የጀመረው የ12ተኛ ክፍል የተፈጥሮ ሳይንስ መልቀቂያ ፈተና በጎንደር ከተማ የመንግስት የጸጥታ ኃይሎች ና የፋኖ ታጣቂዎች የሚያደርጉትን ከፍተኛ ውጊያ ተከትሎ በዩኒቨርሲቲው ሲሰጥ የነበረው ፈተና በትናንትና ለት መቋረጡን ነዋሪዎች ገልጸዋል በዚህም ፈተና ላይ የነበሩ ተማሪዎች በተኩስ ልውውጡ ተደናግጠው ፈተና አቋርጠው መውጣታቸው ተነግረዋል ተማሪዎች ጠዋት ላይ የተሰጠውን ፈተና ተፈትነው የከሰአቱን አቋርጦ መውጣታቸውን አዲስ ማለዳ ዘግበዋል የኃይል ብክነትን ለመቀነስና የገንዘብ አሰባሰብን ለማዘመን የሚረዳ የኤሌክትሪክ ቅድመ ክፍያ ቆጣሪ ስርዓት ሊዘረጋ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ ከ ከ488 ሚሊዮን ዶላር በላይ ወጪ የሚደረግበት ፕሮጀክቱ ሲጠናቀቅ አምስት ሚሊዮን ደንበኞች ማስተናገድ እንደሚችልም ተገልጿል በአገልግሎቱ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ እንደገለጹት የቅድመ ክፍያ ቆጣሪ ስርዓቱን ለመዘርጋት ቅድመ ዝግጅት እየተደረገ ነው ቴክኖሎጂ ደንበኞች ወደ ማዕከላት መምጣት ሳይጠበቅባቸው ካሉበት ቦታ ሆኖ ለኤሌክትሪክ ኃይል አቅርቦቱ ቅድመ ክፍያ በመፈጸም ኃይል ማግኘት የሚያስችላቸው መሆኑም ተመላክተዋል የቅድመ ክፍያ ቆጣሪ ቴክኖሎጂ ላለፉት 15 ዓመታት አገልግሎት ሲሰጥ መቆየቱን የጠቆሙት አቶ መላኩ የሚዘረጋው የቅድመ ክፍያ ቆጣሪ ስርዓት ደንበኞች የእጅ ስልካቸውን በመጠቀም ብቻ የኤሌክትሪክ ኃይል መሙላት የሚያስችል መሆኑን መግለጻቸው ጠቅሶ የዘገበው ኢትዮጵያን ፕሬስ ድርጅት ነው ዜና አልሸባብ በኬንያ የሽብር ጥቃት ማድረሱ ተነገረ ታጣቂ ቡድኑ በአካባቢው ባለ ደን ውስጥ ሆኖ በበርካታ ተሽከርካሪዎች ላይ ጥቃት ማድረሱ የተገለጸ ሲሆን የመንግስት ባለስልጣናት የደረሰውን አጠቃላይ ጉዳት ከመግለጽ ተቆጥበዋል በአካባቢው የአስ አርባታ መኖሩን ተከትለው የሽብር ቡድኑ በተደጋጋሚ በሰራተኞች ላይ ጥቃት እንደሚሰነዝርባቸው ዘኤስት አፍሪካ ዘግቧል ጥቃቱ የተፈጸመው ፕሬዚዳንት ዊሊያም ሩቶ ና የአገር ውስጥ ካቢኔ ዋና ጸሀፊያቸው ሊሙ ግዛት ውስጥ የሚገኘውን አስ አርባታ ከጎበኙ ከስድስት ቀናት በኋላ ነውም ተብሏል የአልሸባብ አማጺ ቡድን በአካባቢው ጥቃት ሲያደርስ ይህ የመጀመሪያው እንዳልሆነ የተነገረ ሲሆን በትምህርት ቤቶች በተለያዩ ማህበራዊ አገልግሎት በሚሰጡ ተቋማት እንዲሁም በግለሰብ መኖሪያ ቤቶች ላይም ተደጋጋሚ ጥቃት እንደሚያደርስ ይነገራል የአልሸባብ የሽብር ቡድን መሰረቱን በሶማሌ አድርጎ በጎረቤት ሀገራት ጭምር የሽብር ጥቃት የሚያደርስ ሲሆን ከወራት በፊትም በኢትዮጵያ ድንበር ተመሳሳይ ጥቃት ለመሰንዘር ሙከራ አድርጎ መክሸፉ ይታወሳል የአሸባሪ ቡድን አይኤስ የቡድን መሪ አቡ ሁሴን አል ቁሬሽ መገደሉ በይፋ ተረጋገጠ ቱርክ ከዚህ ቀደም ኤምአይቲ የተሰኘው የስልላ ድርጅቷ ባካሄደው ዘመቻ የቡድኑ መሪ መግደሏን ያስታወቀችው በወረሃ መያዝያ ነበር ይህን የአይኤስ መሪ አስመልክቶ ከዚህ ቀደም አሜሪካን ጨምሮ በተለያዩ አካላት ተገድሏል የሚል መረጃ በተደጋጋሚ ቢወጣም እስካሁን በጽኑ ሳይረጋገጥ ቆይቷል አሁን አይኤስ የቡድኑ መሪ መሞቱን ማረጋገጡን ተከትሎም በምትኩ አዲስ መሪ የሾመ ሲሆን አዲሱ መሪም አቡ ሀሳፋ አል አልቁረይሽ እንደሚባል ተገልጿል አይኤስ በአንድ ወቅት 88 ካሬ ኪሎ ሜትር ከሰሜን ምስራቅ ሶሪያ እስከ ሰሜን ኢራቅ ያለውን ግዛት ይዞ ወደ 8 ሚሊዮን በሚጠጉ ሰዎች ዜጎች ላይ አረመንያዊ አገዛዙን ጥሎ እንደነበር ይታወሳል ቡድኑ እንደ አውሮያን አጣጠር በ2019 ከመጨረሻው ግዛቱ የተባረረ ቢሆንም የተባበሩት መንግስታት ድርጅት አይኤስ የማያቋረጥ ስጋት እንደሆነ አስጠንቅቋል ዘገባው ያልጀዘራ ነው ተመልካቾቻችን ከይሳት አዲስ አበባ ዋና ስቱዲዮ የሳቱ ዜናዎች ይህንን ይመስላሉ ከዜናዎቹ ጋር ምስል እየ ሀሺም ነበርኩኝ ከቀሪ የይሳት ዝግጅቶቻችን ጋር መልካም ቆይታ